ሰላም እንዴት ናችሁ? ውድ ቻናል ተከታታዮች፣ እኔ ደህና ነኝ እግዚአብሔር ይመስገን። ዝናሽ ነኝ። በአዲስ መልኩ ተመልሻለሁ። አዲስ እያሰብኩት ነገር እንዲሳካ ምኞቴ ነው። እናንተ ምናልባት ከፈለጋችሁ አይደለም፣ ብዙ ሰው ያደርጋል አውቃለሁ፣ እና እንድትከታተሉ ነው የምለው። ምክንያቱም ከዚህ በፊት ብዙ ሰዎች ለውጥ ስላዩበት ማለት ነው። ፀጉሬ 3 ዓመት ሆነው፣ ግን እንዳልኳችሁ ከኢንተርኔት ትንሽ ራቅ ስላልኩኝ አልሰራው ነበረ። ጃንዋሪ ባለፈው ወር ላይ 3 ዓመት ሆነ፣ ሙሉ 3 ዓመት ከተቆረጠ ማለት ነው። አሁን ደግሞ ወደ 4 ዓመት እየሄድን ነው። ከአራት ከአምስት በኋላ በደንብ ቆንጆ ይሆናል ብዬ ተስፋ አድርጋለሁ። ምን አልክ? ምን አልክ? እኔ መጠወቅ እና አሁን ምን እንዳደረግኩኝ እዩት። በሚቀጥለው ደግሞ ውጤቱን እነግራችኋለሁ። እንዲህ እንደሆነ ደግሞ ፀጉሬን ከመጀመሪያ እስከ መጨረሻ ብታዩት በጣም ለውጥ ታያላችሁ ማለት ነው። አዲስ ከሆናችሁ ለቻናል ሰብስክራይብ አድርጉ። ቪዲዮን ከወደዳችሁ ደግሞ ላይክ ማድረጋችሁ እንዳትረሱ፣ ኮሜንት መጻፋችሁ እንዳትረሱ። ከዚህ በኋላ እንደ እግዚአብሔር ፈቃድ ከሆነ እንቀጥላለን ማለት ነው። ኑድሯችን ወደ ቪዲዮ ባናና አው ኢስቱ ባናና ይዋሬ እንደዚህ ላለች አፓዘ ፍሎር ቢት ቅቤው ገና ሳልቀባ አባ እንትን አድርጌ አላውቅም። ከሚገርማችሁ ቅቤ ተባለ እዚህ ከሀገር ከወጣሁ አንድ ቀን ነፍቶ አያውቅም። አሁን ደግሞ ሙዙን ጨምረ ጠቆረ። የቅቤ ላዛ የለውም፣ ግን ለማንኛውም ሙዙን ደግሞ ፈልገዋለሁ። ፀጉሬ ግን በጣም ምርጥ ሆኗል። ከዚህ በኋላ እንደ እግዚአብሔር ፈቃድ ከሆነ አሳያቸዋለሁ። በደንብ አድርጌ ሁሌም ለማሳየት እሞክራለሁ፣ በተከታታይ ማለት ነው። እንደ ድሮ እንደጀመርኩ ጊዜ በደንብ አድርጌ ላሳያችሁ ፈልጋለሁ። እና እንታያችሁ ምርጥ ሆኗል እላቸዋለሁ። እንግዲህ ምን እናደርጋለን እንደዚህ ሆነ። ተመስገን ተመስገን፣ ከዊጊ ያስመለጥከኝ።
ግን ስለቆረጥኩ ቆጭቶኛል። ባለፈው ጨፍጠፍም ናቹራል ድሮም እኮ ተበላሽቷል። ና ተውተውተው በናት ተውበናት ይሄ ልጅ እያለ ፍሎሪያን ሂድ ከዚህ በናት ውጣ እስኪ አንዴ ጉንጉን እናደርጋለን መሰለኝ። አይሻል እንደዛ ይሻለኛል። በሶስት ላድርገው ዛሬ እስኪ ጉንጉን ነው የማደርገው። ሽታው ግን የቅቤው በነገራችን ላይ እንዴት ነው ፍቴ ጥቁር አይደለም። ፀጉሬ በጣም ተለውጧል። በነገራችን ላይ ዋ በነገራችን አብዙ ምን ነገር ሳናወር አንተ ምን እያልክ ነው? በእናትህ ተውፍልኝ አንድ ጊዜ እንዳትነካሽ ሌላ ነገር እሺ። እሺ እሺ ሾዩ ሾዩ ሶሪ ሶሪ ካል እንግዲህ ምን እናደርጋለን? ሶሪ ካል ከዛ ላችኋለሁ። የቅቤ ላዛ ያጠፋው ቢሆንም ግን ጓጎለብኝ። ቅቤውን ከሙዝ ጋር አድርጌ እዛው ቪዲዮ እንትን ነው ብዬ ማለት ነው። ሙዝ ጋር አኩኝ እንደዚህ ሆነላችኋለሁ። ለማንኛውም የቅቤ ላዛ ባይኖርም ፍሎሪያን ዞር በል እስኪ አትረብሸኝ በእናትህ። እኔ እስኪ እስቲ ልመሰጥ ልመሰጥ እስቲ ደስ ይላል። ሰል የቅቤ ሽታ የለው። በጣም ፈርቼ ነበር የቅቤ ሽታ ይኖረዋል ብዬ። ቢሆንም ግን ይቀልጣል ፀጉር ይላል። ስለዚህ ቢጓጉልም ችግር የለም ለማለት ነው። ይኸው ገና እጄ ሳይነካ ቅልጥ እያለ ነው። ኦኬ ኦኬ እንደዛ ከሆነ ቆንጆ። እንደዛ ነው የምፈልገው። ምርጥ ነው። የዚህ ሽታ ከሌለው ቤ የሚባል ሽታውን አጥፎ ይሄ ሙዙ በጣም በስሎ ስለነበረ ነው መሰለኝ። ሽታ የሚባል የለም የቅቤ። መጀመሪያ ግን እጄ ላይ ምናምን ነበረ መሰለኝ። እዚህ ስር አካባቢ ውሃ ስንታጠብ ምናምን ስለምደርስ ቶሎ ይደርቃል። እና እዚህ እንዳለስ ሁሌ አያችሁት የየውሃ ነው ዱሽ ስናደርግ ሁሌ እንትን ስለምል ፀጉራችን ላይ። ስለዚህ ፀጉሬ ግን ከቆረጥኩ ቆንጆ ሆኗል። ግን ቢሆንም ስለቆረጥኩ በጣም ቆጭቶኛል። አንድ ጫፍ ማለት ነው ትንሽ እየጫፍ አምልጣ ያልተቆረጠች ነበረች። እሷን ሳያት ያኔ ባልቆርጦ ኖሮ ይሄኔ የት ደርስ ነበር እላለሁ። ማለት ባለፈው በቅርቡ የቆረጥኩት እናንተ የሚያያችሁ ማለት ነው። ቢሆንም ግን አሁንም ደህና ነው፣ ለክፉ አይሰጥም። የበለጠ ደግሞ ማሳደግ ከፈለጋችሁ ተመልሼላችኋለሁ እላለሁ። እንግዲህ ወኔ ሆናችኋለሁ። ያንቺን ፀጉር እያየን ነው የሚል ብዙ ሰው ስላለኝ በጣም ደስ ይለኛል። የጠፋሁት ደግሞ ትንሽ ራሴን አሞኝ ስለነበረ ሕክምና ላይ ስለነበርኩ ነው። አሁን ደግሞ ውጤቱን እናያለን ምን እንደሚሆን። ከዛ ፀጉራችን እንደ ልማዳችን በሳምንት አንዴ፣ በሳምንት ሁለቴ፣ በሳምንት ሶስቴ ቪዲዮ እየሰራን እንመጣለን ማለት ነው። እና እንደዚህ አድርጌ ሰራለሁ። ለሶስት ሰርቼ እንደገና ደግሞ ስታጠብ ያለውን ነገር እነግራችኋለሁ። ቅቤው ምን እንደሚያደርግ እና ሁሌም ደግሞ እንደዚህ ማድረግ ስለምፈልግ እነግራችኋለሁ ማለት ነው። ስለጠይቃችሁ ለምን ጠፋሽ በሰላም ነው ወይ ምናምን ስለምትሉኝ በጣም ደስ ይላል የእውነት። አሁን ከዚህ በኋላ እመለሳለሁ ብዬ ሙሉ ተስፋ አድርጋለሁ ከእግዚአብሔር ጋር፣ እግዚአብሔር ከፈቀደ ማለት ነው። እና ፀጉሬ በጠፋባቸው ሰዓታት እና እኔ የምላችሁ ኦኬ ይህም ፀጉር ሆነችና የፍየል ጭራ ምናምን የምል ሰው 2021 ላይ ተስተካክሎ ሊሆን ይችላል ብዬ ገምታለሁ። 2021 ላይ በደንብ አልመጣንማ፣ ቤቱ ላይ በደንብ አልወጣውም። እንደ እግዚአብሔር ፈቃድ ደግሞ ከዚህ በኋላ በደንብ እመጣለሁ። ከዚህ በኋላ በደንብ እንትን እንላለን ብዬ ተስፋ አድርጋለሁ። ወይ ሚሰል በደንብ አላረኩም እና ለየት ያለ ነገር ነው። ብብቴ እንዴት ነው? እና ለየት ባለ ነገር
መጥቼላችኋለሁ ማለት ነው። እና አረ ማወራ ጠፋኝ። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! ከዩቱብ መጥፋት እንደዚህ ያደርጋል? ያው ታጥቤ ውጤቱን ነገር ምናምን ነግራችኋለሁ፣ አሳያችኋለሁ። እንዳልኳችሁ እንቀጥላለን አብረን ማለት ነው። አመሰግናለሁ። ያ ቪዲዮ ይህንን ይመስላል። በተረፈ በሚቀጥለው ቪዲዮ እስከምንገናኝ ስላያችሁልኝ በጣም አመሰግናለሁ። ይህንን ይመስላል ማለት ነው። ያ እንገናኛለን በዚህ መልኩ። ደህና ሁኑልኝ። ቴንኪዩ